አንዳንድ ዩቲዩበሮች ተቃውሞ አንስተዋል። ስተቱ የቱ ጋር እንደው ባይገባኝም ትክክል አይደለም ብለው ቪዲዮ ሰርተዋል ማለት ነው። ግን ከዛ በላይ በጣም የገረመኝና በጣም የታዘብኩት ነገር አንዳንዴ ባሏን ጎዳው ብላ ምን አለች እንደሚባለው አባባል ፋሲካን የጎዱ መስሏቸው ታምኔ ላይ ያደረጉት የለቀቁት ፎቶ ድሮ ወደ እስልምና ሳትገባ በፊት ይሄንን ደረቷን አንገቷን ለቃ ከላይ ብቻ ጸጉሯን ሸፍና አጠቃላይ ይሄ ሰውነቷ እየታየ ደረቷ አንገቷ ምናምን እየታየ ታምኔል አርገው ሳያቸው በጣም አዘንኩኝ። ወላሂ በጣም አዘንኩኝ። ምን ያክል በቃ ለሷ ጥላቻ ቢኖራቸው ነው መቃወማቸው ስተት ከሆነ ስተት ነው ማለት እየቻሉ። እንግዲህ ፋሲካ እስልምናን ከተቀበለች ጀምሮ የሰራቻቸው ቪዲዮዎች በሰራአት ሂጃቧን ለብሳ እስቲል እጆቿ እንኳን እንዳይገለጡ ትሸማቀቃለች። ብዙ ጊዜ እንኳን አይደለም ይሄንን አንገቷን ደረቷን ልትገላለጥ ይቅርና በትክክል ሂጃቧን አስተካክላ አለባበሷን አስተካክላ ነው ሚዲያ ላይ ስትወጣ ማለት ነው። ግን በተለይ ሙስሊም ሆኖ ለአንድ ሰውን ስለጠላን ብቻ የስንት ዓመት ፎቶ ወደኋላ ተመልሰን እሷን ያዋረር እሷን ያሸማቀቅን መስሎን እንዲህ አይነት ፎቶ ፕሮፋይል ላይ ታምኔል ላይ አድርጎ መስቀል የእውነት ያስተዛዝባል፣ በጣም ያስተዛዝባል። በተለይ እንደ አንድ ሙስሊም እስቲል እንኳን አይደለም እኛ ሙስሊሞች ከእስልምና ውጭ ያሉ እንኳ ያውቃሉ እንዴት አለባበሳችን እንዴት እንደሆነ ያውቃሉ ማለት ነው። እና እሷ ደግሞ አሁን አሁን በቅርብ የሰራቻቸው ቪዲዮ ላይ ፎቶ ማግኘት እየተቻለ በሂጃብ የለበሰችውን ፎቶ ማግኘት እየተቻለ ውድ ቤተሰቦች ቀደም ብዬ ለቀኩ ቪዲዮ ላይ ይሄን ቪዲዮ ኤዲቲንግ ሳደርግ ሳልጨምረው የተቆረጠ ቪዲዮ ነው ማለት ነው። ሙሉ ቪዲዮውን ከዚህ በታች ታገኙታላችሁ ማለት ነው።